ደስ በለና አሰየ አሰየ ስና እንኳ ደስ በለና አሰየ አሰየ ስና እንኳ ደስ በለና ምርአውትና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አብ ኩሉ ኩርናዓት ዓለም ዘለኹም ሰላም እግዚአብሔር ንኹሉ ኻትኩም ይኹን። ለሙን እግዚአብሔር ብምሕረቱ ስለዝረዳአና ነዚ ብተኸታታሊ ብዛዕባ ቃል ኪዳን ንምሃሮ ዘለና ትምህርቲ ክንገልጾ ኢና። እግዚአብሔር ረዲኢና ኣብቲ ዝሓለፈ ኣመሰራርታ ቃል ኪዳን እግዚአብሔር ኣብ ዘፍጥረት نبونا قدامن هيوانن كمي غيرو سرعات كم سرعلهم بخمي كم زحققو بينا نيرنا نعو نتايلنا نيرنا خندمدن كلنا محداك مطبق حدا سغا مخان اغزابيهر كابت قند زدليو إلنا مو اسخه ازي محداك مطبق حدا سغا مخان كنبل كلنا انتاي مالتنا إلنا هنا አቋሪጽ ናይ ነርና ሎሚ እድመ ኸባበና ንዑ ጽለኢና በተቀዳመይቲ ምሕዳት እንታይ ትጥንታው ስርዓት ንአዳም እተነግረ ሰብአይ አቡኡ ናዲኡ ሓዲጉ ምሰበይቱ ክጣበቅ ክዋሃድ ማለት ሓደ ስጋ ክኸውን እዚ ትእዛዝ ነቲ ዘሓድጎ አቦን አደን ዘይነበሮ አዳም ጥራሕ ከምዘይኮነ ዘጠራጠራ ይኮነ ኳዳ ኸምቲ ብዘበን ሙሴ ነቲ ጥንታዊ ትእዛዝ ኣምላኽ ሸለል ብምባል ብተሪ ልቢ ብዝኾነ ይኹን ምኽንያት ኣንስቶም ይፈትሑን ዝነበሩ ዘለውን ደቂ ኣዳም ኩሎም እዩ እዚ ትእዛዝ ዝተዋህበ። ከምቲ ኣምላኽ ዝበሎ ኣብ ቃል ኪዳን ኣቦኻን ኣዴኻን ዘይምሕዳግ ናብ ፍትሕ ከብፅሕ ተኽእሎ ኣለዎ። ፍላይ ኣብ ከምዚ ናሃና ሓያል ናይ ቤተሰባዊ ምትእስሳር ዘለዎ ንናይ ብዙሓት መፃምዲ ጠንቂ ፍትሕ ምዃኑ ቤተ ክርስቲያን ኣብ ዝሓለፈ ዘመናት ካብ ዘስተባሃለትሉ ሓደ እዩ። ካብዚ ጭንቂ እዚ ንምንጋፍ ከምቲ ጎይታና ዝበሎ ምሕዳግ ኣብ ሓዳርና ተግባራዊ ክኸውን ይግባእ። ግን ክንሓትት ከለና መን ይዝሕደግ? እቶም ዘዕበዩ፣ እቶም ዝሓብሓቡ፣ እቶም ከዲኖም ዘማመቑ፣ እቶም ዘምሃሩ ኣበን ኣደንዮም ዝሕደጉ፣ እቶም ኣዝዮም ዝቐርቡና ኣቦን ኣደን ክንሓድግ ካብቲ ኣዘዝና ናይ ካልኦት ማለት ኣሕዋት ኣሓት ኣዝማድ ዕሩኽ ኣብ ሕቶ ዝኣቱ ይኮነ። ምክንያቱ ኣዛዛይ እግዚኣብሔር ናይ ኣዚኻ እትፈትዎ ብግልኻ ብጉጅልኻ እተሕልፎ ግዜ እተጥፈኣሉ ዝነበርካ መዘናጊዕን ልምድን ወልፍን ገዲፍካ ምስ ሰበይትኻ ንምጥባቅ ኣብ ሕቶ ዝኣቲ ኣይኮነን። ኣታ ትሰምዕ ዘለኻ ጎበዝ፣ ናብ ቃል ኪዳን ተኣቱ ዘለኻ እዚ ኣስተበል ከምቲ ንጎይታ ብሓቂ ክትስዕብ እንተኾንካ ክትገድፎ ዝግብኣካ እንታወት ምዃኖም እተነግረ ከምኡውን ሓዳር ክሳብ ወለዲ ክትገድፍ እትግደደሉ ዋጋ የኽፍል ምዃኑ ኣብቲ ዝረኣናየ ዘፍጥረት ምዕራፍ 224 ብንጹር ነጊርና። ከምቲ ኣርዑት መስቀል ንምፃር ዘይበቅዕ ወዲ መዝሙር ክኸውን ዘይክእል፣ ኣርዑት ሓዳር ክፀውር ዘይክእል መፃምዲ እውን ንሓዳር ብቑዕ ኣይኮነን። እዚ እንታይ ማለት ክኸውን ይኽእል?
بزحات نايسنا أمرو مهورات كمز قلتو عادة نودة لعلي بعالت بيتو كتكون دليت عالو ودة مسهبيتو خطابق قدامنت نبعالت بيتو كسرع كلو كنعاتي حادرة كاب كنعات التلع علي عاب سهبيتو ودة بزح وديد كتعلم عالتاو نقر حساس كتبل تسعر نزن كمزن زعامل سولو بقادن بقابون كمات سزغل حادا غنيا سعبين فوسو أبون أدن محداك قال أملاغي قالو بقالو انتو سيدنا اثن حادارنا نقال كيداننا نكن كفلو زلنا واغا عبي مخانو لومي كرد أننا يكبا نزمولكو تاو تئزاز نايبا علينا تنتاني ترقوم كنهبالو هاساي بحالن لمدن كنغوز قوزولو اي نخيلن اي قبا انوان بحاج ايرو عاب حادارنان نحادارنان بزملكت باعالت بيت كيدمي ولدي كتسرع اللو كمون اتا عبون عدن حاريقا اتمتس سبيتي عاب حادارا نبعال بيتا قيدمو عبوان عدن كتسرع اللو من البات عبز محداق مسا عبوخان عدن خان اخبر زبل تأزاز አምላክ ዝጻረር ዘሎክ መስለና ይኸልዩ ከነሳው ዕሎግን ይግባና ምሕዳግ ምስቲ አቦኻን አዴኻን አኽብር ዝብልቲ እዛዝ አይጻረርን ምክንያቱ ንኽልትዩ ዘአዘዘ እቲ ሓደ አምላኺ ማለት አብ ሓዳር አርዑት ፍቅሪ ዝጽመዱ ኽልትዮም ሰብአይን ሰበይትን ጥራዮም እምበር ሳልሳይ አካል ዝበሃል ፈጺሞ የለ እዚ ትእዛዝ እዚ نتا ابوخان اديخان اي تخبر اي تحليلهم مسوهم زل كارخ كب نزل علم بتكو مالت كم زي كونه كلاتنا نزنقعو اي مسلنن كم مالت كم زي كونه ابك ادام اي تميتي سحمشت فقدي شمان تنتايز بتصحف نراكب حادا كواناتو مازمادو منارا قنان سدراب نسدرو زي حالن تلو نسو امناتو زخحادة كابت زي آمانون زغدد يوزي بالقال عملاخ ينات سرالنا انقوان دو نوالدنا نبحقونا نننا وريتا كنملس كمزقبانا صحف نتصور تئزازي بنالو كم تقديم ازوالكو قدامي تميتيس حمشتر بعته نساتهم كيد من صدرهم بمكنخان منفساو قبو بمفتسامي مهارو بزكاة نولدهم نبحا قوتاتهم وريتا كمالسو ايوهم يلو نزخمزي ممخنيتا تتاكمنا سدرانا عشش كنبل كابتن ولدنا خنقبرو زقبقنا منفساو قديتا كنحدم كمزي بلنا كالك زي ابيهري نقراناي بازم مخريات نسدرو قبو زنافك كم تسرع الاوي من تسرعات عاملخ تي عم ماتيوس عسرت حمشته كاب حمشته خساب شدشته اتخاباي زقبو حاقز نا املاخ موبا قيريه يزبل سب نبقو وينديو كخبر اي قدادني إلوم تنفري سويان سرعات املاخ زفروسو زنوارمو التوقوسو بقول باب محداق تزاز املاخ زفروسو زنوارو لومي بزي نحنا تتمتس عمده كنتنقا اقبعنا محداك بسنك قد أباوت أقامات عبدك فولدي نزمر كوسو سبات أتسقامي كخوني خالي كون بحاريات ولدي عزي استفلالي قال ولدي مايكات أنازة أمسلو قال يوم ولدي دقفتي نزاي بسلو تمكرو نزاي بلوم سبك الكيدان تحب حبتي تخاناخن تكخوني خاليوم تتسامدي ننبسوم زخولولو منغردي سرح كهلونغن بيتا كريسيان نزي تساقيت آيات زارو بمتان اتي انووهابو اندقفو عب حادارنا ناي منفسا ووساني ناي مس انس اغان كهلون ناي خيلي سبس دقفكاتو خوينو بو متان كبلي خيلي سبس اغاوردي كمرعونا
ሐዳር ከትክሉና ክድግፉና ንብሩን ግቡን እንኳንተ ሆነ ብሰሪ አብ ሐዳርናን መንፈሳው ነጻነትናን ክመጽ ዘኸል ጠንቀታት ግን ክንሐሎ ይግባ አምሳሌ 17 ፍቅድ ሐደ እንታይ ዝብል ንጹር ቃላሎ ካብ ስቡሕ ብዕራይ ምስ ጽልኢ ጻሕሊ ሓምሊ ምስ ፍቕሪ ዝብላሎ ስለዚ ምርጫና እዚ ክኸውን ይግባ ምሕዳግ ትእዛዝ ኣምላኺ እሞ በቲ ቕኑዕ መንፈሳዊ መንገዲ ተኣዚዝና እንረኽቦ በረኸት ኣምላኽ ምርጫና ክኸውን እግዚኣብሄር ይርዳኣና እግዚኣብሄር ነዚ ብምስተውዓል ክንጥቀመሉ ስለዝደልየና እዩ ዝምህረና ዘሎ ሞ ነዚ እንድሕር ዳኣ ኣስተውዕልና ነዚ እንድሕር ተረዲእናዮ እግዚኣብሄር ከዓ ክረዳኣና እዩ ሎሚ ካብቲ ካልእ ግዜ ንውሕ ዝበለ ግዜ ክወስደልኩም እየ እታ ካልኣይቲ ምጥባቕ እያ ትብል ምሕዳግ ርኢና ኣለና ምጥባቕ ከዓ ክንርኢና ምጥባቕ ሓፂን ኣብ ማግነት ከም ዝፀብቕ ወይ ስርናይ ምስ ስገም ከም ዝሕወስ ወይ እውን ከምቲ ዝኾነ ፅግዕተኛ ኣብ ሰብ ዝለግብ ኣይኮነን ምጥባቅ ክንብል ከለና ከምቲ ርእሲ ምስ ካልእ ኣካላት ሰብነት ዝጣበቕ እሞ ርእሲ ካብ ሰብነት ሰብነት ካብ ርእሲ እንተተፈልዩ ክነብር ዘይክእል ኣብ ቀዳማይ ቆሮንጦስ 12 ካብ 21 ክሳብ 26 ዝብሎ ከምኡ እዩ ርእሲ ሰብኣይ ሰበይቲ ነታ ሰበይቲ ሲ ሰብኣያ ርእሳ እዩ ርእሲ ቤተ ክርስቲያን ከዓ ክርስቶስ እዩ እቲ ንሰብኣይን ሰበይትን ብቓል ኪዳን ዝጣበቐሉ ምስጢር ኣእምሮና ክበፅሖ ኣይክእልን እዩ ኣብቲ ኣምላኽ ብመንፈሱ ዘጣብቆ ምስጢር ንሕና እውን ብፍቕርን ብቓሉን ስምረትን ፃዕርን ከነርኢ ግዴታ ኣለና ምክንያቱ በብዕለቱ ብቓሉ መንፈሱን ዝዓቢ ፍቕሪ እንተዘየርኢና ብዘይ ድሌትናን ፃዕርናን ክመፅእ ዝኽእል ቅፅበታዊ ምጥባቕ የለን እቲ ንሰበይቱ ከም ፅሑፍ ዝብሎ ከም ኣካሉ ተቐቢሉ ኣብኣ ዝጠበቕ ከምቲ ንኣካሉ ዘፍቅር ብፅሬት ብንፅሕና ዝሕዝ ዝምግብ ዝከናኸን ገይሩ እዩ ዝከናኸና ካብዚ ሓሊፉ ገዛ ኣካሉ ዝፀልእ ምኽንያት የብሉን ከምቲ ብኤፌሶን ምዕራፍ 5 ካብ 25 ክሳብ 29 እንታይ ይብል ኣቱም ሰብኡት ከምቲ ክርስቶስ ንቤተ ክርስቲያኑ ብቓልን ብምሕፃብ ማይና ፅሩይ ምእንቲ ከቅድሳ ርስሓት ወይ ዕጣር ወይ ድማ ንኡ ዝመስል ካልእ ክፍኣት ዘይብላ ክብርቲ ቤተ ክርስቲያን ገይሩ ምእንቲ ከቕርባ ኣብ ክንዳኣ ገዛ ርእሱ በጃ ክሳዕ መሃብ ዘፍቀራ ከምኡ ከዓ ኣቱም ሰብኡት ነተን ኣንስትኹን ከንገዛእ ሰብነቱን ጌርኩም ኣፍቅርዎን እቲ ንሰበይቱ ዘፍቅር ንገዛእ ርእሲ እዩ ዘፍቅር ከምቲ ክርስቶስ ንቤተ ክርስቲያን ዝከናኸና ሰብ ንገዛእ ሰብነቱ ይምግብን ይከናኸኑን እምበር ገዛእ ሰብነቱ ዝፀልእ ሓደ እኳ የልቦን እምበር ድሕሪ ምጥባቕ ምስታ እዛ ዓፅሚ ካብ ዓፅምተይ ስጋ ካብ ስጋ ኢልካ ዝተቐበልካያ ናይ ናብራ ብፀይቲ ብፍቕሪ ዝነፃፀለካ ክልተ እተፈላለኻ ኣካላት ዝገብረካ ኣነን ናተይን ዘብለካ ስጋዊ ባህሪ ክጠፍእ ኣለዎ ከምቲ ፅሑፍ ዝብሎ ኣብ መንጎቱ ብቓል ኪዳን ዝጣበቆ ሓደ ሰብነት ተፃመዲ ዓቕሊ ለውሃት ምፅዋር ምትእምማን ትዕግስቲ ተስፋ ሓጎስ ከዘውትር ኣለዎም ቅንኣት ጃህራ ትዕቢት ንርእሰይ ጣዓመኒ ወዘተ ከምቲ ቀዳማይ ቆሮንጦስ 13 ካብ 4 ክሳብ 7 ዘሎ እዚ ምጥባቕ እዚ ብኣምላኻዊ ፍቕሪ ምዝስነ እዩ ከመይ ኢሉ እዩ ብኣምላኻዊ ፍቕሪ ዝስነ እስኪ እዚ ምጥባቕ እዚ ከመይ ከም ዝመስል ንርአ እቲ መጀመርያ ምክንኻን ወይ ከዓ ኬር ይብሎ ብእንግሪ ሰበይቲ ንሰብኣያ ንርእሳ ማለት ሰብኣይ ከዓ ንሰበይቱ ንኣካሉ ይከናኸነሉ ኣገርምን እታ ሰበይቲ ንሰብኣያ ርእሳ ማለት ርእሲ ስለ ዝኾነ ሰብኣይ ከዓ ንሰበይቱ ወይ ከዓ ኣካሉ ስለ ዝኾነት ይከናኸና ሓልዮት ወይ ከዓ
ኮንሰር ሰብአይን ሰበይትን ብመስቦ እተጣበቁ ነንሕድሕዶም ይተሓላለዩ ኣዝዩ ዘገርም እተሓለላይ ምግዳስ ቶትፉል ሰብኣይ ንሰበይቱ ይግደሰላ ሰበይቲ እውን ንሰብኣይ ትግደሰሉ ፅን ምበሃል ኣቴንሽን ሰብኣይ ንሰበይቱ ፅን ይብላ ሰበይቲ እውን ንሰብኣያ ፅን ብምበሃል ይሰማምዑ ኣኽብሮት ሪጋርድ ሰብኣይ ንሰበይቱ የኽብራ ሰበይቲ እውን ንሰብኣይ ተኽብሮ ምጥንቃቕ ሰብኣይ ንሰበይቱ ይጥንቀቐላ ሰበይቲ እውን ንሰብኣያ ትጥንቀቐሉ በዚ ፍቕሪ እዚ እተጣበቐ ፍቕሪ እናማዕበለ ሃላልቱ እናሓየለ እንተኸደ ከምቲ ኣብ መክብብ 8-7 ዝብሎ ንፍቕርስ ብዙሕ ማያት ኣየጥፍኦን ፈፂሙ ከምዘየጥፍኦ ጽኑዕ ከም ዝኾነ ቃል እግዚኣብሔር ይነግረና እቲ ሳልሳይ ሓደ ስጋ ምዃን ሓደ ስጋ ምዃን እቲ ናይ መጨረሻ ሸቶ ናይ ምሕዳግን ምጥባቅን ሓደ ስጋ ምዃን እቶም ዝዓበየ ሕብረት ዝመሰረቱ ኣብ ዘበን ሃዋርያት ዝነበሩ ኣመንቲ ወይ ከዓ ቤተ ክርስቲያን ንጎይታና ኢየሱስ ክርስቶስ ብምእማን ብመንፈሱ ሓንቲ ልብን ሓንቲ ነፍስን ከም ዝነበሩ ኣብ ግብሪ ሃዋርያት 4:12 ኣንብቡ እዞም ብቓል ኪዳን ንእሽቶ ቤተ ክርስቲያን ወይ ከዓ ሴል ቸርች ዝመሰረቱ ተፃመዲ ሓንቲ ልብን ሓንቲ ነፍስን ናብ ምዃን ደረጃ ክሳዕ ዝበፅሑ እዮም ተዋሃይዶም እዚ ምውሃድ እዚ ነቲ ዝሓለፈ ትምህርቲ ክንጠቕሶ ፀሓናሕና የጠቓል ምክንያቱ ብኣፈጣጥሮኦም ሂዋን ካብ መሰንገለ ኣዳም እያ ተፈጢራ ነዚ እተረዳእ ኣዳም እዚኣ ዓፅሚ ካብ ዓፅመይ ስጋ ድማ ካብ ስጋይ ንምባል ሰብኣይ ሰበይቱ ሓደ ስጋ ምዃኖም ኣመነ ካልኣይ ብቓሉ ሰብኣይን ሰበይትን ሓደ ስጋ እዮም እምበር ክልተ ኣይኮኑን ይብለና ብምሳሌኦም ሰብኣይ ከም ርእሲ ሰበይቲ ከም ሰብነት ወይ ሰብኣይ ከም ክርስቶስ ሰበይቲ ድማ ከም ቤተ ክርስቲያን ተመሲሎም ኣሎ እዚ ትምህርቲ እዚ ፍልስፍና ኣይኮነን ክቡራት ነዚ ትሰምዑ ዘለኹም ዓለም በዚ ሕጂ ዘላቶ ኣጠማምታ ከይተበትከት ኮላ ኣዳምን ሂዋንን ድማ ብሓጢኣት ሳዕብየን ከይተመራስሑ ከለዉ እተዋህበ ብኹንነት ደቂ ሰባት ዘይልወጥ ጥ ኣምላኽ ግና ንሱ ፀኒዑ ይነብር ብርግፅ ንዓለም ምቕባሉ ጭንቂ ኮይንዎ ኣሎ ከም ፍቓድ ኣምላኽ ንዝመላለሱ ደቂ ኣምላኽ ንቓል ኪዳን ካልእ ምርጫ ከይንጥቀመሉ ቤተ ክርስቲያን ነዚ ሕድሪ እዚ ትብለና ኣላ ነዚ ከነተግብር እግዚኣብሔር ሓግዘና እግዚኣብሔር ተፈቒዱ ንሕና ብሂወት ተፀኒሕና ቃል ኪዳን ዘድልየሉ ምክንያት ዕላማ ቃል ኪዳን እንታይ እዩ ዝብል ክንቅፅል ኢና ክሳብ ሽዑ ንኣብን ንወልድን መንፈስ ቅዱስን ምስጋና ይኹን ሎምን ኩሉ ሸዓን ንዘለዓለም ኣለም ኣሜን። እንቋደስ በለና አሰየ አሰየ ሰና እንቋደስ በለና ምርዓውትና እንቋደስ በለኩም ናብ ዘዘብቅዓኩም ምርዓውትና